ኮንቴንቶቻችን ቅድም እንደነገርኳችሁ ብዙ ናቸው አሁን እንግዲህ የመጀመሪያው ስቴፓችን ምንድነው ቪዥዋል ስቱዲዮን ላውንች አድርገን መቀጠል ማለት ነው በተቻለ መጠን ቪዥዋል ስቱዲዮ ላይ ያልጫናችሁ ሰዎች ካላችሁ ዛሬ እስከ አንድ ሳምንት ስላላችሁ በአንድ ሳምንት ውስጥ ሁሉንም ጨርሱት ኦኬ ኢንስቶል ማድረግ ይኖርባችኋል ናው የምናየው ማንን ነው ብያችኋለሁ SQL ሰርቨር ኢንተግሬሽን ሰርቪስ ነው የምንማረው ደግሞ በቪዥዋል ስቱዲዮ ነው ማለት ነው አሁን ይሄ ነገር ይመጣል ቪዥዋል ስቱዲዮ ነው የሚባለው በነገራችን ላይ ይሄ ማለት የማንኛውም ማይክሮሶፍትን ስትማሩ በቃ እንዲህ አይነት ስትራክቸር ነው ያለው ኤኒ የማይክሮሶፍት ፕሮዳክት ማለት ነው ኦኬ ኤኒ ማይክሮሶፍት ፕሮዳክት እንዲህ አይነት ስትራክቸር ነው ያለው ሶ ምን አለው ማንኛውም ማይክሮሶፍት ፕሮዳክት ከላይ ታይትል ባር አለው ታይትሉ የሚጻፍበት ማለት ነው ተመልከቱ እዚህ ጋር ማይክሮሶፍት ቪዥዋል ስቱዲዮ የሚለው ታይትሉ ነው ማለት ነው ሁለተኛ ሜኑ ባር አለው ሜኑዎች ናቸው እነዚህ አንዳንዶቹ እንደ ታብ ያደርጓቸዋል ወርድ ላይ ኤክሴል ላይ ብትመጡ ማለት ነው እዚህ ላይ ግን እንደ ሜኑ ነው ይታያቸዋል ፋይል አለን ኤዲት አለን ቪው አለን ፕሮጀክት የሚላለን ዲባግ ቲም ምናምን የሚለዋሉ ማለት ነው ስለዚህ እነዚህ ምንድናቸው ታቦች ወይ ሜኑዎች ይባላሉ ማለት ነው ያንዳንዱ ሜኑ ስር ደግሞ ምን አለን ቱል ባር አለን ቱል ባር ማለት ቱሎች ማለት ነው ኤኒ ቱል ልንጠቀማቸው የምንችላቸው ቱሎች ወይ በዚህ በሜኑ ባር በኩል መሄድ እንችላለን አለበለዚያ ቱሎችን ተጠቅመን መስራት እንችላለን ማለት ነው ይሄም አንደኛው ነው ሌላው ኤክስፕሎረር የሚባል እዚህ ጋር እንደምታዩት SSIS ቱልቦክስ የሚል አለ ይሄ ኤክስፕሎረር ይባላል እዚህም ጋር ደግሞ ሶሉሽን ኤክስፕሎረር የሚል አለ ይሄ ደግሞ ኤክስፕሎረር ይባላል እዚሽ ጋር ደግሞ ሶሉሽን ኤክስፕሎረር ሁለት ነው ያለው ሶሉሽን ኤክስፕሎረር እና ቲም ኤክስፕሎረር የናንተ ቲም ኤክስፕሎረር የሚለው ምናልባት ላይታያችሁ ይችላል ስለዚህ ሶሉሽን ኤክስፕሎረር የሚለው ነው የሚታያችሁ ማለት ነው እቺኛዋ ዝም ብላለች እቺና አጥፋታለሁ ናው ምን አለ ብትሉ ማንኛውም SQL ሰርቨር ወይንም ማንኛውም ዊንዶውስ ስትጠቀሙ ታይትል ባር አለላችሁ ሜኑ ባር አለ ቱል ባር አለ እዚህ ጋር ኤክስፕሎረሮች አሉ ይሄ እያንዳንዱ ኤክስፕሎረር ስም አለው ኦኬ ይሄኛው SSIS ቱልቦክስ የሚል በዚህ በቀኝ በኩል አለ ሲፈልጉ ወደ ግራ ልውሰደው ብትሉ ወደ ግራ መውሰድ ትችላላችሁ ግን በጣም መጠንቀቅ ያለባችሁ ስትወስዱት ልክ ሙቭ ስታደርጉት እነዚህ ቦክሶች ይመጣሉ ይታያቸዋል እዚህ ጋር አንድ አለች እዚህ ጋር በአራቱም ሳይድ እና ሴንተር ላይ ያለ እዚህ ጋር ደግሞ ከላይ አለ እዚህ ጋር ደግሞ በቀኝ በኩል አለ ይሄ ማለት ምን ማለት ነው ይችኛዋን ከግራ ያለችዋን ስትነኳት አውቶማቲካሊ ግራ ላይ ወስዶ ይሰካላችኋል አይ እኔ ወደ ቀኝ ነው መውሰድ የምፈልገው ስትሉ ቀኝን ብትነኩት አያችኋል ቀኝ ላይ ወስዶ ያስቀምጥላችኋል መሃል ላይ ካደረጋችሁት ምን ይሆናል አሁን ለምሳሌ እዚህ ጋር ባደረገው ከላይ ሄዶ ይቀመጥብኛል ስለዚህ you have to be careful when you are placing your እንትን ማለት ነው እነዚህ ነገሮች ስታስቀምጡ መጠንቀቅ መቻል አለባችሁ ማለት ነው ኦኬ ጉድ ያለን ኦኬ አሁን ከዚህ ቀጥለን ምንድነው የምናየው ይሄንን ኢንቫይሮንመንት አለን እንዴት ነው የምናስጀምረው SSIS ስትሉ ፋይል ኒው ወርድ ዶክመንት ላይ ማለት ነው ፋይል ኒው ዶክመንት እንደምትሉት እዚህ መታችሁ ፋይል ኒው ፕሮጀክት ነው የምትሉት because ፕሮጀክት ነው በራሱ ማለት ነው አሁን በደንብ አንደርስታንድ ታደርጉልኝ ይፈልጋለሁ ፋይል ኒው ፕሮጀክት ስትሉ ማንኛውም ቪዥዋል ስቱዲዮ ይሄን አይነት ይመጣላችኋል ማለት ነው ነምበር 1 ፕሮግራሚንግ የምትሰሩ ቢሆን ኖሮ ቪዥዋል ቤዚክ ወይም ቪዥዋል C# የምትሰሩ ቢሆን ኖሮ ይሄው ፕሮግራሚንግ ከሆነ ፕሮግራሚንግ እዚህ ጋር አለላችሁ ማለት ነው SQL ሰርቨር በነገራችን ላይ SQL ሰርቨር ማኔጅመንት ስቱዲዮ አንዳንዶቻችሁ አይጭንም እንዴት ነው አልተጫነም ብላችሁ አስዩም አድርጋችሁ ከሆነ SQL ሰርቨርን አለመጠቀምና እዚህ መታችሁ በቪዥዋል ስቱዲዮ SQL ሰርቨርን መጠቀም ትችላላችሁ በተቻለ መጠን የሆነ ሰዓት ላይ እንግዲህ ቪዲዮ ሪሊዝ አደርግላችኋለሁ ፎሎ አድርጉ ከዛ ቀጥለን የምናየው ደግሞ ምንድነው BIS የሚባለው ቢዝነስ ኢንተለጀንስ ሰርቪስ የሚባለው ሶስት ኮምፖነንቶች አሉት አንደኛ SSIS የሚባል SQL ሰርቨር ኢንተግሬሽን ሰርቪስ ሁለተኛው SSRS የሚባል ሶስተኛው ደግሞ SQL ሰርቨር አናሊሲስ ሰርቪስ የሚባል ማለት ነው ስለዚህ አናሊሲስ ሰርቪስን መስራት ከፈለግን 3 ዳይሜንሽናል ዳታ አናላይዝ ማድረግ ከፈለግን በታቡላር ፕሮጀክት ኖሮን ትልቅ ፕሮጀክት ማኔጅ ማድረግ ከፈለግን አናሊሲስ ሰርቪስን እዚህ ጋር መተን እንሰራለን ማለት ነው ኦኬ ሪፖርቲንግ ከፈለግን ሪፖርቲንግ ሰርቪስን እዚህ ጋር እንሰራለን ሪፖርቲንግ ሰርቪስ የሚባለው ይኸው እዚህ ጋር አለላችሁ ማለት ነው ቢዝነስ ኢንተለጀንት ብሎ ደግሞ ይውላችሁ ቢዝነስ ኢንተለጀንት ብሎ ነው ያስቀመጠው ኦፍ ኮርስ ይሄና ይሄ አንድ አይነት ናቸው ኦኬ እነዚህ ሶስቱ እኔ በተለያየ ጊዜ ስለጫንኳቸው ነው እንጂ ሶስቱ በቢዝነስ ኢንተለጀንት ስር ነው ያሉት ስለዚህ ኢንተግሬሽን ሰርቪስ ማለት SSIS ማለት ደግሞ እዚህ ጋር ይገኛል ማለት ነው ስለዚህ የምትሰሩትን ፕሮጀክት መርጣችሁ የትኛውን ነው የምመርጠው ብላችሁ ታያላችሁ ማለት ነው ስለዚህ ምንድነው የምታደርጉት እዚህ ሊስት ውስጥ ኢንተግሬሽን ሰርቪስ የሚል ክሊክ መርጣችሁ ክሊክ ታደርጋላችሁ ከዛ በኋላ ኢንተግሬሽን ሰርቪስ በዚህ በኩል እነዚህ በቀኝ በኩል ያሉትን ኢኔብል ያደርግላችኋል የሚታያችሁ ከሆነ እነዚህን ያሳያችኋል ማለት ነው ኦኬ ስለዚህ ኢንተግሬሽን ሰርቪስን ኢሚዲየትሊ እንደመጠረጣችሁ ኢንተግሬሽን ሰርቪስ ፕሮጀክት ነው የምትፈልጉት ይላችኋል Azure enabled የሆነ ኢንተግሬሽን ሰርቪስ ፕሮጀክት ነው የምትፈልጉት ይላችኋል ይሄ ማለት ነው Azure ዳታ ሶርስ ቢኖራችሁ ከዛ ማምጣት ነው ወይ የምትፈልጉት የሚል ነው ማለት ነው ሌላውና ሶስተኛው ደግሞ ኢንተግሬሽን ሰርቪስ ኢምፖርት ፕሮጀክት ዊዛርድ ይላችኋል ዊዛርድ ማለት
ራሱ ማይክሮሶፍት ሰፖርት እያደረጋችሁ ሄልፕ እያደረጋችሁ ይሄን እኮ እያላችሁ የነካችሁ የምትሰሩት ነው። ይሄንን አድቫይዝ አላደርጋችሁም። ምክንያቱም ሞር ለመማር ኢንተግሬሽን ሰርቪስ ፕሮጀክት የሚለውን ማወቅ አለባችሁ ማለት ነው። እጃችሁን ደርቲ ማድረግ ስላለባችሁ ማለት ነው። therefore ምን አደረኩኝ እዚህ መጣው ይሄ ኢንተግሬሽን ሰርቪስ የሚለውን መረጥኩ ማለት ነው። once you used አንድ ጊዜ ኢንተግሬሽን ሰርቪስን ከተጠቀማችሁ በኋላ ሪሰንትሊ የተጠቀማችኋቸውን እዚህ ጋር ያመጣላችኋል። ስለዚህ ሪሰንት የምትለው አንተነካላችሁ። ሁሉንም ካላችሁ ደግሞ ሁሉንም እስካሁን ድረስ የተጠቀማችሁትን ሪሰንት የሚለው ላይ ይመጣላችኋል ማለት ነው። አለበለዚያ ኢንስቶልድ የሚለውን እዚህ ጋር ታመጣላችሁ ማለት ነው። አንዳንድ ጊዜ እንደው ቪዥዋል ስቱዲዮ ላይ ከመጣን አይቀርና ሌሎቹን ላሳያችሁና እዚህ ውስጥ ሊስት ያልተደረጉ ፕሮጀክቶች ካሉ አዘር ፕሮጀክትስ ትሉታላችሁ። ያው ቪዥዋል ስቱዲዮ ሶሉሽን ክሬት ማድረግ ትችላላችሁ። ሌላው እዚህ ውስጥ ኢንስቶልስ ባይደረግ የሌለኝስ ቢሆን ስለዚህ ኦንላይን ያሉ ፕሮጀክቶችን ደግሞ እዚህ ጋር አምጥቶ ሊስት አውት ያደርግላችኋል። ሰርች ማድረግ ትችላላችሁ። ሰርች አድርጋችሁ አውቶማቲካሊ ማግኘት ትችላላችሁ ማለት ነው። እኔ ግን ኢንስቶል አድርጌዋለሁ። ኢንተግሬሽን ሰርቪስን መረጥኩ። ይችን አንድ ጊዜ ክሊክ አደረግና the first thing ምንድነው የምታደርጉት this is really very important በጣም በየቦታው አሁን ትልቁ ችግር ምንድነው ዶክመንታችንን ኤቭሪዌር ሴቭ እናደርገዋለን። ሴቭ ካደረግነው በኋላ ፈልገን ማግኘት አንችልም። ስለዚህ you have to make sure you saved your projects in a place where you can find easily okay ይሄ በጣም ኢምፖርታንት ነው። ስለዚህ እኔ ምን አደርጋለሁ ብራውዝ ለዋለሁ። ብራውዝ ካረኩ በኋላ ዴስክቶፕ ላይ መጣና ክራሽ ኮርስ የሚላለኝ እዚህ ጋር መጥቻ አንድ ፎልደር ፈጥራለሁ። ማን የሚባል ፎልደር SSIS የሚባል ካሁን በኋላ የኔ ፕሮጀክቶች በሙሉ SSIS የሚለው ዴስክቶፕ ውስጥ SSIS ውስጥ ይቀመጣሉ ማለት ነው። ከዛስ ስሙን ይሄንን እዚህ ጋር መጥቼ አሁን ለምሳሌ እዚህ ጋር ዴሞ ኦር ትሬኒንግ 1 ልበለው። ትሬኒንግ 1 አልኩት። አሁን ምንድነው ያደረኩት ኢንተግሬሽን ሰርቪስ መረጥኩ። ኢንተግሬሽን ሰርቪስ ፕሮጀክት መረጥኩኝ። ትሬኒንግ 1 አልኩት። ስለዚህ ምን ይለኛል እዚህ ጋር መጥቶ ሶሉሽን ኔሙንም ትሬኒንግ 1 ልበልልህ ይለኛል። what does mean by solution በደንብ አንደርስታንድ ታደርጉልኝ ይፈልጋለሁ። ይሄ this is really very important የሆነ ነገር ነው። ኦኬ እንደውም ከፈለጋችሁ ይሄንን እንደውም ትሬኒንግ ልበለው። ሶሉሽኑ ፕሮጀክት ስሙ ትሬኒንግ 1 ነው። ሶሉሽኑ ትሬኒንግ ነው። ምን ማለት ነው ሶሉሽን ማለት? ለምሳሌ አሁን የሰራው ትሬኒንግ 1 ነው። ሁለተኛ ላይ ትሬኒንግ 2 ሶስተኛ ላይ ትሬኒንግ 3 ብሰራ 3 ፕሮጀክቶች አሉኝ ማለት ነው። የፕሮጀክቶች በአንድ ላይ ጥርቅም ምን እየተባለ ይጠራል? ሶሉሽን እየተባለ ይጠራል ማለት ነው። ኦኬ ሶሉሽን is nothing but is a collection of projects ማለት ነው። ሪሌትድ የሆኑ ፕሮጀክቶች ማለት ናቸው። ናው ትሬኒንግ 1 አልኩት፣ ቦታውን ነገርኩት፣ ትሬኒንግ አልኩት ማለት ነው። ከዛስ ፎልደር ክሬት ላድርግልህ ወይ ለሶሉሽኑ ይለኛል። አሁን ይችን ቼክ ካደረኩኝ በደንብ ይው ኦኬ ስለው አውቶማቲካሊ ትሬኒንግ የሚባል ፎልደር ክሬት አድርጎ ይሄን ፕሮጀክት ወስዶ እዛ ውስጥ ይጨምርልኛል ማለት ነው። let me show you now before ኦኬ ከማለቴ በፊት መጀመሪያ እዚህ ክራሽ ኮርስ ክራሽ የሚለው ላይ ልምጣና underscore okay where's crash yeah underscore crash okay let me just launch this guy here you go okay where is desktop እዚህ ጋር አለኝ ተመልከቱ። underscore crash የሚለው ላይ SSIS የሚለው ላይ ትሬኒንግ የሚባል ፎልደር የለኝም ይታያችኋል እዚህ ጋር። ስለዚህ ትሬኒንግ የሚባል ፎልደርም ክሬት ላድርግልህ ሆይ እያለ እየነገረኝ ነው ማለት ነው። ከዛ ምን እለዋለሁ yes እለዋለሁ። እቺ ኦኬ ካልኩት ልክ አውቶማቲካሊ ኦኬ ብዬ እንደዚህ አደርገው ይሄው ትሬኒንግ የሚባል ፎልደር ፈጠረልኝ። ትሬኒንግ 1 በዛ በትሬኒንግ ፎልደር ስር ይሆናል ማለት ነው። ስለዚህ ይሄ ሶሉሽን ካሁን በኋላ ትሬኒንግ የሚል ሶሉሽን አለኝ። አያችሁት ሶሉሽኑን ትሬኒንግ እንዳለልኝ። ይሄን ደብል ክሊክ ባደርገው ኦል ፕሮጀክትስ በዚህ በትሬኒንግ በሚለው ስር ያሉ ፕሮጀክቶች በሙሉ አብረው ይከፈታሉ ማለት ነው። ይሄንን አንደርስታንድ ታደርጉልኝ ይፈልጋለሁ። ናው ኦኬ at this time እንግዲህ ቢዚ የሆነ ዊንዶው መጣልን ማለት ነው። አክቹአሊ መጣልን ነው መጣብን የሚባለው እንግዲህ it's up to you to interpret። አሁን ምንድነው የሚሆነው SSISን ክሬት ሳደርግ ይሄን ነገር አመጣልኝ ማለት ነው። ቅድም እንደነገርኳችሁ SSIS ምንድነው የሚሰራው ብትሉ ዳታው ሙቭ ማድረግ ነው ከአንድ ቦታ ወደ አንድ ቦታ ብያችኋለሁ። ዳታው ሙቭ የሚያደርገው በፋይል መልክ ሊሆን ይችላል ከአንድ ፋይል ወደ ሌላ ፋይል፣ በዳታቤዝ መልክ ሊሆን ይችላል ከአንድ ዳታቤዝ ወደ ዳታቤዝ፣ በኢሜይል መልክ ሊሆን ይችላል ከአንድ ኢሜይል ሰርቨር ወደ ሌላ ኢሜይል ሰርቨር፣ ኦር ደግሞ ፋይሉን በሙሉ ልክ ፎልደሩን በሙሉ እንዳለ ሙቭ አድርጎ ወደ ሌላ ፎልደር ሙቭ ሊያደርግልን ይችላል። ያ FTP ይባላል ማለት ነው። ስለዚህ ይህንን ሁሉ ስለሚሰራልን ኦል ዚስ እዚህ በሙሉ የምታያቸው ቱሎች በሙሉ እዚህ ጋር ያሉት ቱሎች በሙሉ የምንጠቀማቸው ናቸው ማለት ነው። የተወሰኑትን እየመረጥን እንጠቀማለን። ኢትስ ሪሊ ቬሪ ኢንትረስቲንግ ነው በጣም ስናየው ማለት ነው። ኦኬ እዚህ ጋር ያሉት ቱሎች ናቸው። እነዚህ ሚኒማይዝ ላድርግላችሁ እንደው እንዳያስፈሩ ወይም ደግሞ ቢዚ እንዳይሆኑ ማለት ነው። ኦኬ እዚህ ጋር SSIS ቱል ነው ይታያችኋል። SSIS ቱል ቦክስ ይላል። ይሄ ምናልባት ከጠፋባችሁ ይሄን ክሎዝ አድርጋችሁ ከጠፋባችሁ ቪው ውስጥ ሄዳችሁ ቱል ቦክስ የሚላለን እና እሱን ሴሌክት ማድረግ ትችላላችሁ ማለት ነው። ቱል ቦክስ የምትላለች ይታያችኋል። እቺን ነገር ክሊክ ስታደርጓት አውቶማቲካሊ ይሄን ያመጣላችኋል ማለት ነው SSIS ቱል ቦክስን። ይሄ ቢጠፋባችሁ ማለት ነው። ኦኬ ይሄ መጀመሪያው ነው እንግዲህ በዚህ በኩል ያለው አዲስ እንግዲህ ቅድም ባዶ ነበር። አሁን ግን ኦል ዚስ
እነዚህ ኮመን የምንላቸው ኮንቴነርስ የሚባሉት እነዚህ በሙሉ መተውልናል ማለት ነው። እነዚህን ብሪፍ አደርጋቸዋለሁ። ኦኬ አንድ ጊዜ ወደ ሁለተኛው ልለፍና ናው the second one በግራ በኩል ያለ ነው የሁለተኛው። እቺ ነገር ልዝጋት ስለማታስፈልገኝ እዚህ በግራ በኩል ያለው ሶሉሽን ኤክስፕሎረር ይላል። ሶሉሽን ኤክስፕሎረር የሚባለው ምንድነው? ሶሉሽናችሁ ቅድም ምን ብያችኋለሁ? ሶሉሽን ማለት የፕሮጀክቶች ጥርቅም ነው ብያችኋለሁ። ሶሉሽናችን ማን ነው የሚለው? ትሬኒንግ ነው የሚለው። ፕሮጀክታችን ግን ማን ነው የሚለው? ትሬኒንግ ዋን ይታያችኋል። ይቺ ፕሮጀክት በሶሉሽኑ ስር ነች ማለት ነው። ሌላ ፕሮጀክት እዚህ ውስጥ መጥቼ ትሬኒንግ ቱ የሚባል ልፍጠር ብል ምን ማድረግ እችላለሁ? እዚች ሶሉሽኗ ላይ መጥቼ ራይት ክሊክ አድርጌ አድ ብዬ ኒው ፕሮጀክት ለዋለሁ። ልክ ኒው ፕሮጀክት ስፈጥር ተመልከቱ። አሁን ለምሳሌ እዚህ ልምጣና ቴስት ፕሮጀክት ልበለው። ቴስት ፕሮጀክት አልኩት። አውቶማቲካሊ ቴስት ፕሮጀክት ብዬ ስፈጥር ምን ያደርጋል ማለት ነው? ቴስት ፕሮጀክት እና ትሬኒንግ ፕሮጀክት የሚባሉትን ፕሮጀክቶች በትሬኒንግ ሶሉሽን ውስጥ ያስቀምጥልኛል ማለት ነው። አሁን ቴስት ፕሮጀክት የሚለውን ላጥፋው። ለማጥፋት ዲሊት ነው የምታደርጉት። ሴሌክት አድርጋችሁ ዲሊት የሚለውን ኪት ነካላችሁ የስትሉታላችሁ ማለት ነው። ናው ተመልከቱ። አሁን ስቲል ያለኝ አንድ ፕሮጀክት አንድ ሶሉሽን ውስጥ ነው ያለኝ ማለት ነው። ዌ ጉድ ናው ይሄ ሶሉሽን ኤክስፕሎረር ይባላል። ይሄ ሶሉሽን ኤክስፕሎረር ምናልባት እንደዚህ ሆኖ ከጠፋባችሁ ላጥፋው ኮምፕሊትሊ ከጠፋባችሁ ቪው ላይ ትመጡና ሶሉሽን ኤክስፕሎረር የሚለውን ስትነኩ አውቶማቲካሊ ሶሉሽን ኤክስፕሎረር ይመጣል ማለት ነው። ቪው ላይ ትሄዳላችሁ ሶሉሽን ኤክስፕሎረር የሚለውን ታመጣላችሁ ማለት ነው። ጉድ ከዛ እያንዳንዱ ሶሉሽን ፕሮጀክት አለው ብያችኋለሁ። እያንዳንዱ SSIS ፕሮጀክት ደግሞ ፓራሜትሮችን ምን ሊስት የምናደርግበት ምንድነው? ፓራሜትር ዊል ካም ቱ ዛ ፖይንት ኦኬ። ፓራሜትሮችን ሊስት የምናደርግበት፣ ኮኔክሽን ማኔጀር ሊስት የምናደርግበት፣ SSIS ፓኬጆችን ሊስት የምናደርግበት፣ ፓኬጅ ፓርቶችን እና ኮንትሮል ፍሎውን ሊስት የምናደርግበት፣ ኤኒ ሚስላኔስ የሆኑ ሪሶርሶችን የምናስቀምጥበት፣ ከአዥር ዳታ ሶርስ ሄደን ፒክ የምናደርግ ከሆነ አዥር ዳታ ሶርስ ላይ ሄደን ሊንክ የምናደርግባቸው ምኖች አሉን ማለት ነው፣ ፎልደሮች አሉን ማለት ነው። ኦኬ አሁን እነዚህን በኋላ ላይ መጥቻ አንድ ባንድ አሳያችኋለሁ። ከዛ እንግዲህ ሁለቱን አየን። ይሄንን አይተናል፣ እንደን ይሄንን አይተናል። ሶስተኛው ደግሞ መስሪያ ቦታችን ነው። ይሄ መስሪያ ቦታችን ይሄ መሀል ላይ ያለው ወርኪንግ ኢንቫይሮንመንት ይባላል ማለት ነው። አሁን ስታዩት ልክ ከማይክሮሶፍት ወርድ ምንም የተለየ አይደለም። ማይክሮሶፍት ወርድ ምን አለው? ሜኑ አለው። አይታችሁ ከሆነ እኮ በዳርና በዳር ደግሞ ቱልባሮች ነው እንትሮች አሉ፣ ኤክስፕሎረሮች አሉት። ከዛ መሀል ላይ ነጭ ስክሪን አለ፣ ያ መስሪያ ቦታችን ማለት ነው። ይሄኛው ግን የሚለየው ምንድነው? መስሪያ ቦታው በራሱ ታብ አለው። የመጀመሪያው ኮንትሮል ፍሎ የሚባል ታብ አለው። ሁለተኛ ዳታ ፍሎ የሚባል አለው። ሶስተኛው ፓራሜትር የሚባል አለው። አራተኛው ኢቨንት የሚባል አለው። አምስተኛው ፓኬጅ ኤክስፕሎረር የሚባል አለው። ታያችኋል። ይሄ ምንድነው የሚለውን ኤክስፕሌን አደርግላችኋለሁ። ለመጀመሪያ ጊዜ ግን ይሄን ይመስላል ማለት ነው። አሁን SSIS ፓኬጅ ምን ይመስላል ብትሉኝ SSIS ፓኬጅ ወይም ኦቨርኦል ስናየው ይሄን የሚመስል ስትራክቸር፣ ይሄን የሚመስል ሃይራርኪካል ኢንቫይሮንመንት አለው ማለት ነው። that's how SSIS is set up። ከዚህ በኋላ ከዚህ ጀምሬ አንድ ባንድ እያሳየኋችሁ እዚህ ጋር ያሉትን አንድ ባንድ እያሳየኋችሁ መጣለሁ። ከዚህ በኋላ ያሉት እነዚህን አሳያችሁና ከዛ በኋላ ስራ እንጀምራለን ማለት ነው። ምክንያቱም ክሊር የሆነ አንደርስታንዲንግ ሳይኖራችሁ ዘሎ ዝም ብሎ መጀመር ጠቀሜታ ስለሌለው ማለት ነው።